የሀገር መከላከያ ሰራዊታችን ህገወጡን የህወሓት ቡድን በመደምሰስ ወደ መቀሌ ከተማ በመግባቱ መደሰታቸውን በወላይታ ሶዶ ከተማ የሚገኙ የተለያዩ የህብረተሰብ ክፍሎች ተናግረዋል። በጣም ነው ደስ ያለኝ በእውነት። ኢትዮጵያ ውስጥ እንደዚህ መደረጉ በጣም ነው ደስ ያለኝ። በጁንታዎች መንግስት እርምጃ በመውሰዱ ደግሞ የበለጠ አሁን መቀሌ ገብተዋል ሲባል ሰምቻለሁ። ደግሞ በጣም ደስ የሚለኝ እነሱን ሲይዛቸው ነው። ደብረ ጽዮንን ዋናዎችን ሲይዛቸው የበለጠ ደስ የሚለኝ በጣም ደስታ ነው የተሰማኝ። እና አሁን በመከላከያ ጎናችን በመሆን እንደውም በመከላከያ እንደውም በአካል ሄጄ ከነሱ ጋር እንደውም ብንዋጋ በጣም ደስታ ነው የሚሰማኝ። እንደውም ብሞት እንደውም ለእኔ ክብሬ ነው በእውነቱ። በዚህ በመቀሌ ላይ ገኘው ድል ከልብ ነው ደስ ያለኝ። እንደውም መንግስት ታግሷል፣ እስከ ዛሬ ድረስ በጣም ታግሷል። ትግስቱን ግን እንደ ንቀት ነው ያዩት። ንቀታቸውን ያው መጨረሻ ላይ ዋጋቸውን አግኝቷል። የህወሓት ቡድን በማይካድራ የፈጸመውን ኢሰብአዊ ድርጊትንም እንደሚያወግዙም ገልጸዋል። በጣም ነው ያዘንኩት። በመጀመሪያ ደረጃ ኢትዮጵያ ውስጥ እንደዚህ አይነት ነገር መደረግ የሌለበት ነው። አሜሪካን ውጭ ላይ የምንሰማው ነገር ነው። አሁን ሀገራችን ላይ መጥቶ የምናየው ነገር በጣም አሳፋሪ። ኢትዮጵያ በእውነት በእኛ ዘመን አሁን እኔ ወጣት ነኝ፣ በጣም ያሳፍራል። በቁም ነገር ነው ምልሽ፣ በጣም አፍሬበታለሁ። መወገዝ ያለበት ነገር ነው። የሚገርምሽ ነገር እምነት አባቶች ኦርቶዶክስ፣ ጴንጤ፣ ሙስሊሙ ሁሉ ማውገዝ አለበት ኢትዮጵያዊ እስከሆንን ድረስ። ማይክድራ ላይ መከላከያ ሰራዊት ላይ የተፈጸመው ድርጊት በጣም የሚያሳዝን ከአንድ መንግስት ነኝ ከሚል አካል የማይጠበቅ ኢሰብአዊ የሆነ ድርጊት እንደተፈጸመው ያ የተፈጸመበት ነገር እውነት ማንም ሰው ኢትዮጵያዊ የሆነ ሰው የማይገምተው ነገር ያደርጋል ብሎ ማንም የማያስበው ነገር ነው ያደረጉት። ያን ማድረጋቸው እውነት በጣም ከልብ ነው የተሰማን። ያዝን እጽፍ አጸፋ ደግሞ መንግስት ትግስቱን ታግሶ እርምጃውን መውሰዱ አጸፋው በጣም ደስ ብሎኛል። የጁንታው ቡድን ካለበት ታድኖ እስኪያዝ ድረስ የመቀሌ ህዝብም የበኩሉን አስተዋጽኦ ሊያበረክት ይገባልም ብለዋል አስተያየት ሰጪዎቹ። እነዚህ ሁልጊዜ ያጠፉትን ጥፋት ወደ ህግ ቀርቦ ህግ የራሱ እርምጃ መውሰድ አለበት። ይግደል በማለት ሳይሆን ህግ አጣርቶ ወደ ፍርድ መቅረብ አለባቸው ነው። መንግስትም ደግሞ ከህዝቡ ጋር ተባብሮ ትክክለኛውን እነሱን ማሰር አለባቸው። የትኛውንም ህብረተሰብ አይደለም። ለእኔ መቀሌን መግባት በእርግጥ ትልቅ ነገር ነው፣ ደስታ ሰጥቶኛል። ግን እነሱ ካልተያዙ አሁንም ኢትዮጵያ ሰላም አታገኝም።